ጠቅላይ ሚኒስትሩ የፈሩት ጉዳይ ለምን መድፈር ተሳናቸው? በኢትዮጵያ ውስጥ በአራቱ ማቅጣጫ ምንም የማያውቁ ንጹሃን በሰይፍ ይቀላሉ፣ በዘመናዊ መሳሪያ ይጨፈጨፋሉ። ይህ ከዓመት በፊት የነበረ ነው፣ አሁንም ቀጥሏል። ጠቅላይ ሚኒስትር ዶክተር አብይ ወደ ስልጣን የመጡት ኢትዮጵያን ብለው ነው። ዛሬም በሚያደርጓቸው ንግግሮች አንድ የሆነች ኢትዮጵያን የመፍጠር ህልም እንዳላቸው ይናገራሉ። ግን እንዴት ነው ይህንን ሊያደርጉት ያሰቡትም? ህገ መንግስቱን ሳይነካኩ የብሔር ፖለቲካውን እንዲቀጥል ፈቅደው የክልል አወቃቀሩን ተቀብለው እንዲያውም አዳዲስ ወሰንና ድንበሮች እየተከለሉ እንዴት የኢትዮጵያ አንድነት ሊመጣ ይችላል የሚለው ጥያቄ ግዙፍ መልስ የሚሻ ነው። አሁንም ደም ብሎም በዋናነት የአማራ ብሔር ተወላጆችን እያስጨፈጨፈ ያለው የብሔር ፖለቲካና ህገ መንግስቱ ነው። ቅድ ያስገዳዩ ህገ መንግስቱና ዘር ተኮር የብሔር ፌዴራሊዝሙ ነው። ጠቅላይ ሚኒስትሩ ዋናውን ቅድ ያስገዳይ መድፈር ተስኗቸዋል። ጠቅላይ ሚኒስትሩ ህዝቡ ለውጥ ብሎ ከወሰነ ህገ መንግስቱን እንለውጣለን ሲሉ ተናግረው ነበርም። ነገር ግን የህገ መንግስቱ ሰለባ ከሆነው የአማራ ህዝብና ከብሔር ፌዴራሊዝም ተቋሚዎች ውጪ አብዛኛው ክልል የህገ መንግስቱ ደጋፊ እንደሆነ ይነገራል። እናም በህዝብ የድምፅ ብልጫ ይወሰን ቢባል እንኳ የህገ መንግስቱ የመሻሻል ጉዳይ አጣብቂኝ ውስጥ ይገባል። ህገ መንግስቱ እንዲለወጥ በመጀመሪያ ህገ መንግስቱ በኢትዮጵያ ህዝብ ላይ ያመጣውን መዓት አምኖ በየሚዲያዎች ለህዝብ ግንዛቤ መፍጠር ያስፈልጋል። ለዚህ ደግሞ የጠቅላይ ሚኒስትር ዶክተር አብይን ጨምሮ የከፍተኛ መንግስት ባለስልጣናትን ይሁንታ ይፈልጋል። ከልብ ይህ የፌዴራሊዝም ስርዓት መስተካከል አለበት፣ ህገ መንግስቱ መሻሻል አለበት። በዚህ ኋላ ቀር በሆነ የመንግስት ስርዓት ምክንያት ጥንታዊቱ ሀገር እየፈረሰች ነው ብለው መነሳት አለባቸው። የኢትዮጵያ የቁስሏ ሁሉ ምንጭ የዘር ፌዴራሊዝሙና ህገ መንግስቱ ነው። በእያንዳንዱ የክልል ህገ መንግስት በክልሉ የሚኖረው ሁሉም ህዝብ እኩል መብት እንደሌለው ይደነግጋል። የኦሮሚያና የቤኒሻንጉል ክልል ህገ መንግስቶች በክልሉ ውስጥ ነባር ከተባሉት ብሔሮች ውጪ ሌላው መጤ ተብሎ በግልጽ የባለቤትነት መብት እንደሌለው ያስቀምጣል። ስለዚህ ለአማራው አማራ ክልል እንጂ ኦሮሚያ ወይም ቤኒሻንጉል ሀገሩ አይደለም። እንዲህ አይነት የመንግስት ስርዓት የሚከተል በዓለም ላይ ከኢትዮጵያ ውጪ አንድም ሀገር የለም። ጠቅላይ ሚኒስትሩ የንጹሃንን ጭፍጨፋ ለማስቆም ጥግ የደረሰውን ጥላቻና መለያየት ለመሻር በዘር ፌዴራሊዝሙ ላይ እርምጃ መውሰድ ይጠበቅባቸዋል። ህገ መንግስቱ እንዲሻሻል ጫና ማሳደር ይኖርባቸዋል። ይህንን ዋና ጉዳይ የሸሹ በየቦታው የሚፈጠሩ ገዳይ ቡድኖች ጋር ቢታገሉ የሰላሙ ቀን መራቁ አይቀርም። ሸኔ ቢጠፋ የስርዓት እስካለ ድረስ ሌላ ሸኔ ይፈጠራል። ዛሬ ኦሮሚያ ክልል የተጨፈጨፉት ንጹሃን ነገ አማራ ክልል ላይ መጨፍጨፋቸው አይቀርም። ነገ ሶማሊያና ሌሎች ክልሎች ላይም ልክ እንደ ሸኔ አይነት ዘረኛ ቡድኖች መፈጠራቸው አይቀርም። አሁን ለሚፈጸሙ ጭፍጨፋዎች የውጭ ኃይሎች እጅ እንደሆነ ከመንግስት በኩል በተደጋጋሚ ይነገራል። ምክንያት ተደርጎ የሚወሰደው የህዳሴው ግድብ ነው። የጊዜያዊ ምክንያት ወይም ሰበብ ሊሆን ይችላል። ነገር ግን ልብ ሊባል የሚገባው ዘር ተኮር ጭፍጨፋ መደረግ የጀመረው ህገ መንግስቱ ከረቀቀበት ከ1980ዎቹ ጀምሮ መሆኑን ነው። እናም የዚህ ሁሉ ቁስል መነሻ ምንጩ የብሔር ፌዴራሊዝሙና ህገ መንግስቱ ነው። ኢትዮጵያ ውስጥ ለሚፈጠሩ ሁከትና አለመረጋጋት የውጭ ኃይሎችን በሰበብነት መጥቀሱ መፍትሄ አያመጣም። ደግሞም ጣልቃ ገብነቱ አዲስ አይደለም፣ ከበፊትም የነበረ ነው። ስለዚህም ዋና ጥያቄ መሆን ያለበት የምንከተለው የብሔር ፖለቲካ ስርዓት ለውጭ ኃይሎች ጣልቃ ገብነት ከወትሮ በተለየ ምን አይነት መደላደል ፈጥሯል የሚለው ነው። ካሉን የጋራ እሴቶች ይልቅ ልዩነቶቻችንን የሚያጎላውን ስርዓት በህገ መንግስት ደረጃ ተቀርጾ ታቀፈ ነው ለሚፈጠረው ቀውስ የውጭ ኃይሎችን በሰበብነት መጥቀስ ምንም አይነት አመክንዮ ወይንም መሰረት የለውም። በሩን በርግዶ የተኛ ሰው ለቤቱ መዘረፍ በቀዳሚነት መውቀስ ያለበት ሌባውን ሳይሆን ራሱን ነው። ስለዚህም ኢትዮጵያ እንድትቀጥል የሚፈልግ መንግስትም ሆነ ዜጋ በአሁኑ ወቅት ትኩረት መስጠት ያለበት ለፖለቲካ ሪፎርሙ ነው። በአገራዊ ማንነትና በዘውግ ማንነት መካከል ሚዛኑን ጠብቆ የሚሄድ አማካይ የፖለቲካ መዋቅር መዘርጋት የውጭ ኃይሎች ጣልቃ ገብነትን በመቀነሱ ረገድ ያለው ፋይዳ ለጥያቄ የሚቀርብ አይደለም። ይህ አማካይ ስፍራ የት ነው ያለው? አማካዩ ቦታን ህዝብን ባሳተፈ መልኩ በውይይትና በመደማመጥ መድረስ ይቻላል። ከኛ ሀገር ጋር ተቀራራቢ የብሔር ስብጥር ካላቸው ሀገራት ተሞክሮም ብዙ መማር ይቻላል። የኢትዮጵያ የፖለቲካ ቀውስ የመፍትሄ አቅጣጫ ከችግሩ ምንጭ ይልቅ ወንዙ ላይ የሚያተኩር ነው። ቀውሱ መንስኤ ላይ ከማተኮር ይልቅ
ውጤቱ ላይ የሚያጠነጥን ነው። ከዚህም የተነሳ ለዛሬው ቀውሶች ሰበብ የሆኑና ከ50 ዓመታት በፊት የተቀመሩ አስተሳሰቦች በሕገ መንግሥቱም ጭምር ሰፊ ግዛት ተሰጥቷቸው ባይነኪነታቸው ዘልቀዋል። የትውልድ ግን እነዚህን እድሜ ጠገብ ሱት ምልከታዎችን በዛሬው ዘመን የፖለቲካና ማኅበራዊ ሳይንስ እድገት በመታገዝ ለምንና እንዴት እያለም የስልሳዎቹ ፖለቲከኞች ጥያቄዎች መጠየቅ አለበትም፣ ማገናዘብ አለበትም። መንግሥትም በዚህ አስተሳሰብ ላይ እርምጃ መውሰድ አለበትም። የዘር ጭፍጨፋዎች ሥርዓት የወለዳቸው ናቸው፣ ሐሰተኛ ትርክት ያመጣቸው ናቸው። ጥላቻዎች በትምህርት መልክ ለትውልድ ተላልፈዋል፣ በተረት መልክ ተነግረዋል። ይህ የሆነው በመንግሥታዊ ድጋፍ ነው። እነዚህን ችግሮች ለመቅረፍ መንግሥት በራሱ ነው እርምጃ መውሰድ ያለበትም። ውጤቱን እያየው ምክንያቱን እየተመለከተው ሕዝብ ይወስናል ማለትም ጊዜ መፍጀት ነው። ደግሞም በሐሰተኛ ትርክት ብሬንዎሽድ የተደረገ ትውልድ መልሶ ይህንን ሥርዓት ካለመምረጡ ዋስትና የለም። ሥርዓቱን ሕዝብ መርጦ አላመጣውም። ያመጡት በምዕራባውያን የትግል ካርታ የተሰጣቸው የዋትና ኦነግ ታጋዮች ናቸው። ስለዚህ ሥርዓቱን ከሕዝብ ቀድሞ መታገል ያለበት ራሱ መንግሥት ነው። ትላንት ተፈጠሩ የተባሉ ታሪካዊ ስህተቶች ዛሬ ብዙ ዋጋ አስከፍለዋል። ዛሬ እየተሰሩ ያሉ ታሪካዊ ስህተቶች ግን ነገ ካሁኑ የከፍ ዋጋ ያስከፍላሉ። ዛሬም እየሞተ ላለው ብቻ ሳይሆን ነገ ለሚመጣው ትውልድም መታሰብ አለበትም። የኃላፊነት ያለበት ደግሞ መንግሥት ነው። በተለይም ጠቅላይ ሚኒስትር ዶክተር አብይ አህመድም በዘረኝነት ሥርዓቱ ላይ፣ በዘር ፌዴራሊዝሙ ላይ፣ በሕገ መንግሥቱ ላይ እርምጃ መውሰድ አለባቸው። ማስተባበር፣ ጫና መፍጠር አለባቸው። ከልብ ካለቀሱ እምባይ ገድም አይደል ቢሉ፣ ካልሆነ ግን ለሚፈጠረው መጥፎ ነገር ሁሉ ስማቸው አብሮ ሲነሳ ይኖራል። አለመግደል ሳይሆን ግድያን ማስቆም አለመቻልም ተጠያቂ ያደርጋል። ለቀጣዩ ትውልድ ሊታሰብለት ይገባል። በታደሉት አገሮች ያሉ ትውልዶች ለሚመጣው ትውልድ ካለፈውና ካሉበት የተሻለ ነገር ለማስተላለፍና ለማውረስ ይጥራሉ፣ ይታገላሉ። ጥላቻ ባለበት ፍቅር፣ በደል ባለበት ፍትህና ይቅርባይነት፣ መናናቅ ባለበት መከባበርና መተሳሰብ፣ በድህነት ፈንታ ባለጸግነትን ያሰፈኑ፣ የተጣመመውን እያቃኑ የወደቀውን እያነሱ ለሕዝብና ለአገር ቅድሚያ ሰጥተው እንዲሁም በጋራ አገር ላይ የጋራ ኃላፊነት እንዲኖር ይሰብካሉ፣ ያስተምራሉ። ለሕዝብም ሙሉ ጊዜያቸውንና እውቀታቸውን ብሎም ሕይወታቸውን የተቀደሰው ምግባር መሥዋዕት ያደርጋሉ። ባልታደሉት አገሮች ደግሞ ተቃራኒው ይፈጸማል። በዚህ ሥርዓት ውስጥ እስካለን ድረስ ለኢትዮጵያ መሥዋዕት እየሆኑ ያሉ አካላት መሥዋዕትነታቸው ዋጋ ያጣል። አገራችን አሁን ካለችበት ሁኔታ እንድትደርስ ብዙ ብዙ ተብሏል። ብዙዎች ኢትዮጵያውያንም መሥዋዕትነት ከፍለዋል፣ እየከፈሉም ይገኛሉ። ግን መሥዋዕትነታቸው የታሰበውን ያክል ውጤት አላመጣም። ማንነት ተኮር ጥቃቱ እንደቀጠለ ነው። ክፍፍሉ አሁንም እንዳለ ነው። የውጭ ኃይሎች እንደፈለጉ የሚሳተፉበት ሥርዓት አሁንም እንደተዘረጋላቸው ነው። አብዛኛው የኢትዮጵያ ሕዝብ መለያየትን አይፈልግም፣ አንድነትን ፈላጊ ነው። ሁሉም ለአገሩ ሰላም የሚመኝ ከሁሉም ሕዝብ ጋር በጋራ ሰርቶ መኖር የሚፈልግ ነው። ይህንን የሚፈልጉት ሕይወታቸውን በንጹሐን ደም፣ ሥልጣናቸውን በሕፃናት አጥንት ላይ የካቡት ብሔር ተኮር ባለሥልጣናት ናቸው። እናም ጠቅላይ ሚኒስትሩ የችግሩን ምንጭ አይተው መምታት አለባቸው። ሸኔን ብቻ ሳይሆን ሸኔን የወለደውን ሥርዓትም መቅጣት አለባቸው። ህወሓትን ብቻ ሳይሆን ህወሓት የወለደውን የዘር ድንበርም ማፈራረስ አለባቸው። ጠቅላይ ሚኒስትሩ ዋናው ምንጩ ላይ ከመስራታቸው በተጨማሪ ኃላፊነታቸውን ባልተወጡት አመራሮች ላይም እርምጃ መውሰድ መቻል አለባቸው። ሥርዓታዊ ማስተካከያ እስኪደረግ ድረስ ጭፍጨፋውን በጊዜያዊነት ለማስቆም ይረዳሉ የተባሉ እርምጃዎችን ጠቅሰን እናብቃም። ቢወሰዱ የተባሉትን እርምጃዎች ያስቀመጠው ጌታቸው ሽፈራው ነው። አንደኛ፣ በኦሮሚያ ክልል መዋቅር ያሉ ኦነግ ሸኔን የሚደግፉ አሰራሮች ወንጀል ሆነው እስካሁን የአማራ ተወላጆች ላይ ጭፍጨፋ እንዲፈጸም ባደረጉት ላይ ሕግ ማስከበርና ተጠያቂነት ማስፈን። ሁለተኛ፣ በተለይ ወለጋ አካባቢ የሚኖሩ አማራዎችን ለመጠበቅ ምቹ ነው። በርካታ ሕዝብ አንድ አካባቢ ይኖራል። ይህንን ሕዝብ መጠበቅ ቀላል ነው። የኦሮሚያ ክልል ጸጥታ ድረሱልኝ ተብሎ አይደርስም። የፌዴራል ጸጥታ ማስፈር ነው። ይህ ካልተቻለ ከአካባቢው ነዋሪ ሚሊሻ ሰልጥኖ ማስታጠቅ ብቸኛው መፍትሄ ነው። ይህ ካልተፈለገ ከአንድ ሰፈር 30ና 40 ሚሊሻ ከሚታጠቅ ሺህ ሕፃናትና እናቶች ይታረዱ የሚል አሰራር ሊኖር አይገባም። ሶስተኛ፣ በአማራ ሕዝብ ላይ አሁንም የሐሰት ትርክቱ ቀጥሏል። በይፋ በሕግ ጸረ አማራ ትርክት የተባሉት ተለይተው መታገድ አለባቸው። ጸረ አማራ ቅስቀሳዎች ማስቀጣት አለባቸው፣ ማስወገዝ አለባቸው። አራተኛ፣ እስካሁን የተፈጸሙት ወንጀሎች ታምነው
በዝርዝር ለህዝብ ተገልጸው በመንግስት ደረጃ ይቅርታ ተጠይቆባቸው ተጠያቂዎች ተገቢው የሞራልና ቁሳዊ ካሳ ሊሰጣቸው ይገባል። ጭፍጨፋው የቀጠለው ንጹሃንን መግደል መንግስትን የሚያስጠይቅ በመምሰሉ ነው። ወንጀሉ ሲገለጽ፣ ይቅርታ ሲጠየቅ፣ ካሳ ሲሰጥ፣ ለአማራ ጥበቃ ሲደረግ፣ አማራን ማጥቃት የምር ወንጀል ሲሆን አማራን መግደል ወንጀል ነው ተብሎ ይታሰባል። በዚህ ወቅት የታጠቀው ብቻ ሳይሆን ሌላውም የአማራን አንገት መግላት የዕለት ተዕለት ክንውን አድርጎ ለምዶታል። የአማራ ሞት ከመለመድ እንዲወጣ የተለየ እርምጃ ያስፈልጋል። ግን እነዚህ ምክንያቶች ጊዜያዊ መፍትሄ እንጂ ዘላቂ መፍትሄ ሊያመጡ አይችሉም። ዘላቂው መፍትሄ ስርዓታዊ ማስተካከያዎችን ማድረግ ነው። በተለይ በዚህ ላይ ጫና መፍጠር ያለበት የአማራ ክልል መንግስት ነው። ይሁን እንጂ የክልሉ መንግስት በዚህ ጉዳይ ዝምታን ከመረጠ ውሎ አድሯል። ሰላም ለሀገራችን ይሁን፣ ሰናይ ጊዜን ተመኘን።